ሃይ እንኳን ወደዚህ ወደ የኔጤና ኪችን በሰላም መጣችሁ። በዚህ ቻናል ደግሞ በዋናው በየኔጤና ቻናል ላይ ስለ አመጋገብ ምርጫ በተለያየ መንገድ በጥልቅ ስንማር ነበር። አሁን ግን ደግሞ በዚህ ደግሞ ቻናል ለብቻው ደግሞ ቁርሳችን ጤነኛ ቁርስ ማለት በኢትዮጵያ ኮንቴክስት ምን ይመስላል፣ ራታችንስ ምሳችን ምን ይመስላል የሚለውን ነገር እኛንም ጨምሮ በቤተሰብ ደረጃ ይሄንን የጤና ጉዞና ካምፔን አብረን ማድረግ እንድንችል ያንን ታስቦ ለሀገራችን ቅመምን እንደገና ደግሞ ሀገራችንን ደግሞ herb በመጠቀም ያንን ጥሩ የሆነ ፍሌቨር ለመፍጠርና ሌር ባይ ሌር እንዴት የሚጣፍጥ ጤነኛ ምግብ መስራት የምንችልበትን ከናበሳሰሉ ታክቲክ ጀምሮ የትኛው ቅመም ከየትኛው ቅመም ጋር እንደሚሄድ የትኛው ቅመም ደግሞ የትኛውን መድኃኒት እንደሚጎዳ ከየትኛው ቅመም ደግሞ የትኛውን የጤና ነገር እንደሚያቃውስ ያንን ሁሉ ግምት በማስገባት በጥንቃቄ በኪችናችን ውስጥ ቀለል ባለ መንገድ ከ5 ደቂቃ እስከ 15 ደቂቃ በማይሞላ ጊዜ ውስጥ ይሄን አይነት ያመጋገብ ነገሮችን በኪችን ውስጥ አብረን በፋሚሊ ደረጃ እያየን የምንሰራበት የሚሆነው ማለት ነው። አይ ሆፕ በዚህ ሁላችሁ እንደምትጠቀሙ ተስፋ አደርጋለሁ። እናንተ ሁላችሁ ደግሞ ሰብስክራይብ በማድረግ ቤተሰብ በመሆን በሳምንት አንድ ቀን የተለያዩ ራት ቁርስ እና እንዲሁም ደግሞ ምሳንም ጨምሮ ዲዘርትንም ጨምሮ ስናክም ጨምሮ ጤነኛ የሆነ ነገር ለግሎቻችንም ለኛ የሚጠቅም ነገር እንዴት እንደምናዘጋጅ የምንማርበት አብረን የምንማማርበት ቻናል ስለሆነ በብዙ እንደምትጠቀሙ ተስፋ አደርጋለሁ። እቺን የደውሏ ምልክት ደግሞ ብትጫኑ ሁሉ ጊዜ እንደዚህ አፕሎድ ስናደርግ የመጀመሪያው ትሆናላችሁ ማለት ነው። እንደነገርኳችሁም ደግሞ ሰብስክራይብ ማድረግ አትርሱ። ቪዲዮውን ሼር ማድረግ አትርሱ። እጅግ አድርጌ አመሰግናለሁ። እንግዲህ የኔጤና ኪችን ወደዚህ ስለመጣችሁ በኔና ቤተሰብ ስም እንኳን ደህና መጣችሁ እላለሁኝ። እንግዲህ ቴንክ ዩ